ሰላም ጤና ይስጥልኝ እንደምን አላችሁ ወድና የተከበራችሁ ቤተሰቦቼ ዛሬም እንደተለመደው የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁኝ በዛሬው ዝግጅቴ ደግሞ በአለም ላይ ያሉ የተለያዩ አደገኛ የሚባሉ ሰርቪሶችን እናያለን እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንደምትሆኑ ተስፋ አደርጋለሁኝ ይሄንን ቻናል ደግሞ ሰብስክራይብ በማድረግ ላይክ ኮሜንት እንዲሁም ሼር በማድረግ አብራችሁኝ እንድትቆዩ እጠይቃችኋለሁኝ አሁን ቀጥታ ወደ ዝግጅቱ እንሄዳለን አንደኛ ጥቁር ዶልፊን ይህ ሰርቤት ከካዛክስታን ጋር በሚያዋስነው ድንበር አቅራቢያ ከሩሲያ ጥንታዊና ከባድ ሰርቤቶች አንዱ ነው ቢያንስ ከ1745 ዓመተ ምህረት ጀምሮ እንደ ከባድ የጉልበት ካምፕ ሲሰራ ቆይቷል በአሁኑ ሰዓት ጥቁር ዶልፊን በመባል የሚጠራ ሲሆን ይህንንም ቅርጽ ራሳቸው እስረኞቹ በመስራት ቅጥር ግቢው ውስጥ አቁመውታል ይህ በጣም ታዋቂ የሆነ እስር ቤት የእድሜ ልክ ተፈርዶባቸው የህይወት ዘመናቸው መጨረሻ የሚጠባበቁ ሰዎች ያሉበት ሲሆን በመቶዎች የሚቆጠሩ የሀገሪቱን አደገኛ ነፍሰ ገዳዮችና አሸባሪዎችም ይዟል። ወደ ወህኒ ቤቱ የሚገቡ እስረኞች የማምለጫ መንገዶችን እንዳይለዩ አይናቸውን ተሸፍኖ የሚገቡ ሲሆን በሶስት የብረት በሮች ውስጥ ይዘጋባቸዋል። በየቀኑ ለአንድ ሰዓት ተኩል ብቻ ከተዘጋባቸው ቦታዎች እንዲወጡም ይደረጋሉ። የአካል ብቃት እንቅስቃሴ እንዲያደርጉ ይፈቀድላቸዋል። በየዕለቱ በየ15 ደቂቃው በጠባቂዎች እየተፈተሹም ያሳልፋሉ። በተቆጣጣሪዎቻቸው የሚሰጡ ትዕዛዞችን በሙሉ እሺ ብለው የመቀበል ግዴታም አለባቸው። በቀጠር ግቢ ውስጥ በሚጓጓዙበትም ጊዜ እጃቸው ወደ ኋላ ታስሮ ነጻነታቸው እጅግ ተገድቦ ያሳልፋሉ። ሎረንስ እስር ቤት የወህኒ ቤት በዩናይትድ ስቴትስ ውስጥ ካሉ ብቸኛ አደገኛ እስር ቤት አንዱ ነው። በዚህም እስር ቤት ወንጀለኞች ከባድ ጥፋት አጥፍተው በሽብር ወንጀል ተጠርጥረው እንዲሁም አደገኛ ማፊያዎች ሆነው የሚገቡ ሲሆን በዚህ ወህኒ ቤት እንቅስቃሴዎቻቸው መቆጣጠሪያ ካሜራዎች፣ የተለያዩ መመርመሪያ መሳሪያዎች ተገጥመውበታል። እንዲሁም 12 ጫማ ቁመት ያለው የሬዘር ሽቦ አጥር ያለው ሲሆን የተለያዩ በርካታ በሮችም አሉት። እስረኞቹ ራሳቸውን እንዳይጎዱ ለመከላከል ሲባል በወህኒ ቤት ውስጥ ያሉት ማጠቢያዎች፣ ጠረጴዛዎች፣ አልጋዎች እንዲሁም ሌሎች መገልገያ እቃዎች በሙሉ የተሰሩት ከሲሚንቶ ነው። እስረኞቹም ያሉበትን ትክክለኛ ቦታ ፈጽሞ ሊያውቁ በማይችሉበት መንገድ ነው። በዚህም የተነሳ አብዛኞቹ ታሳሪዎች ራሳቸውን ማጥፋታቸው የተለመደ ተግባር ነው። ሶስተኛ ባንግኮክ እስር ቤት በታይላንድ ዋና ከተማ የሚገኘው የባንግኮክ እስር ቤት በአለማችን ላይ በጨካኝ አገዛዙ ይታወቃል። ይህ እስር ቤት የተገነባው ለ3500 እስረኞች ሲሆን ከ8000 በላይ ቤቶች አሉት። አብዛኛዎቹ እስረኞች ከ25 ዓመት በላይ የቆዩ ሲሆን የሞት ፍርድ ተፈርዶባቸው እስር ላይ ያሉ እስረኞች ከእግራቸው ጋር ተበይዶ የተያያዘ ሰንሰለት አላቸው። እንዲሁም በቀን አንድ ጊዜ ብቻ እንዲበሉ ነው የሚፈቀድላቸው። ብዙውን ጊዜም አንድ ሳህን ሩዝና ሾርባም ይመገባሉ። አብዛኞቹ እስረኞች በተመጣጠነ ምግብ እጥረት በበሽታም ይጠቃሉ። በተሳሳተ የውሃ ፍሳሽና የፍሳሽ ማስወገጃ ስርዓት ምክንያት ከበሽታ ጋር የተቀራረቡ ናቸው። አራተኛ ሪከርስ ደሴት እስር ቤት በዚህ እስር ቤት ራፐሩ ሊል ዋይንን እንዲሁም ጥቂት ታዋቂ ሰዎችን የታሰሩበት ሲሆን በየቀኑ በአማካኝ 10000 እስረኞችን ያስተናግዳል። በ2013 ከ129 በላይ እስረኞች በጠባቂዎች ክፉኛ ቆስለው የነበረ ሲሆን የጉዳቶቻቸውም አይነት ጭካኔ የተሞላበት የጭንቅላት ቁስሎች፣ የአጥንቶች ስብራት እንዲሁም ይህ ጉዳት የደረሰባቸው እስረኞች የአእምሮ ህመም ያለባቸው መሆኑ ታይቷል። አንዳንድ ጠባቂዎችም ከታሳሪዎች መሃል በመምረጥ እነሱን ተክተው እንዲሰሩ ያደርጓቸው የነበረ ሲሆን በዚህም የተነሳ ብጥብጥና ግጭት ይነሳ ነበር። በ2015 ብቻ 9400 በላይ ጥቃቶች ተመዝግበዋል። የኒውዮርክ ከተማ ምክር ቤትም በ2026 እንዲዘጋ ድምጽ ሰጥቶበት ነበር።
አምስተኛ ፒዩትሪኪውስኬት እስር ቤት። ይህ እስር ቤት ፖላንድ ውስጥ የሚገኝ ሲሆን ያደገኛ እስረኞች መኖሪያ ነው። ቅጥር ግቢውን በረቀቁ የስለላ ስርዓቶች ለ24 ሰዓታት ክትትል ይደረግበታል። እስረኞቹ እጃቸውንና እግራቸውን ታስረው ጊዜያቸውን የሚያሳልፉ ሲሆን በጠባብ ክፍል ውስጥ የሚታሰሩም ናቸው። ወደ ውጪ እንዳይመለከቱ እንዳይሰሙና እንዳይነጋገሩም ይከለከላሉ። ይህ አይነቱ የስነ ልቦና ማሰቃያ እስረኞችን ከአመጽ ለመቆጣጠር የተደረገ እንደሆነም ይነገራል። ስድስተኛ ሳንኩንቲን ግዛት እስር ቤት። ይህ እስር ቤት 215 እስረኞችን በስቅላት ገሏል። 196 እስረኞችን ደግሞ በጋዝ በተሞላ ክፍል ውስጥ በማድረግ ለሞት እንዲዳረጉም አድርጓል። 11 ሰዎችን ደግሞ መርዛማ በሆነ መርፌ በመውጋት ህይወታቸው እንዲያልፍ አድርጓል። ከቅርብ አመታት ወዲህ የካሊፎርኒያ ግዛት ግድያዎች ለጊዜው ቢያቆሙም ይህ እስር ቤት ግን አሁንም አረመኔያዊ በሆነ አያያዝ እስረኞችን የያዘ ወህኒ ቤት ነው። በጣም አደገኛ የሚሏቸውን እስረኞች ለብቻቸው በአንድ ህንፃ ውስጥ የሚያስቀምጡ ሲሆን በዚህም የተፈጥሮ ብርሃንንም ሆነ ንጹህ አየርን መተንፈስ አዳጋች ነው። በዚህ የተነሳ አብዛኞቹ እስረኞችም ራሳቸውን ለማጥፋት ይገደዳሉ። ሰባተኛ አቢን እስር ቤት። በኢራን ቴህራን ተብሎ በሚጠራው አካባቢ የሚገኘው ይህ እስር ቤት ከመብት ተሟጋች ድርጅቶች ከፍተኛ የሆነ ሙግትና ትችት ደርሶበታል። በፖለቲካ እስረኞች ላይ በሚያደርገው አይን ያወጣ ከፍተኛ በደል ማለትም አስገድዶ መድፈር፣ ከባድ ድብደባና ሌሎች አሰቃቂ ድርጊቶች የተነሳ በእስረኞቹ ላይ አይምሯቸው እንዲጎዳ፣ አካላቸው እንዲታመም ከፍተኛ አስተዋጽኦ አድርጓል። ክፍሎቻቸው መስኮት የሌላቸው ሲሆን ከፍተኛ ኃይል ያለው መብራት ይበራበታል። ምንም አይነት ንግግር እርስ በርስ እንዲያደርጉም አይፈቀድላቸውም። ድምጽም ወደ ክፍላቸው እንዳይገባ ተደርጎ የተሰራ ሲሆን ጠባቂዎቻቸውም እንኳን ወደ ክፍሉ ሲገቡ ድምጽ የማያሰማ ጫማ በማድረግ ነው። ምግባቸውም ሩዝ ሲሆን በዚህ እስር ቤት ውስጥ ረጅም አመታትን የታሰሩ ግለሰቦች ቀስ በቀስ አይምሯቸው ማጣት እንደሚጀምሩ ይነገራል። በ2004 አሚር አባስ የተባለ በዚህ እስር ቤት ውስጥ ታስሮ የነበረ ሰው እንደጻፈው በዚህ እስር ቤት ውስጥ ከፍተኛ የሆነ ጥቃቶች ተፈጽመውበት ነበረ። ይህንን እስር ቤት ለቆ ከወጣ በኋላ እንኳን ያለ መድኃኒት መተኛት እንደማይችል የነበረ ሲሆን አሁንም ብዙ ጊዜ ብቻውን መሆን እንደሚያበዛ ገልጿል። ስምንተኛ ሌዲያን እስር ቤት። ይህ እስር ቤት በደማስቆ አቅራቢያ በሶሪያ መንግስት የሚተዳደር ሲሆን እስረኞች ወደዚህ እስር ቤት ሲወሰዱ ወደ ሞት እንደሚሄዱ እያሰቡ ነው። ከ13000 በላይ እስረኞች የግድያ ሰለባ እንደሆኑ የሚገመት ሲሆን ቅጥር ግቢውም አስክሬን ማቃጠያ አለው። ይህ እስር ቤት ለውጭው ዓለም ተደራሽነት የሌለው ስለሆነ የሲኦል ያህል ከባድ እንደሆነ ይነገርለታል። እስረኞቹ በመጀመሪያ እንደደረሱ እንኳን ደህና መጣችሁ በሚል አቀባበል ከፍተኛ ድብደባ ይፈጸምባቸዋል። አይናቸውም ታስረው በኬብል፣ በጎማ፣ በጅራፍ በአሰቃቂ ሁኔታ ይመታሉ። እንዲሁም በኤሌክትሪክ መያዝ፣ ሲጋራ መተርኮስ በብዙ ጭንቀት ውስጥ እንዲያልፉም ይደረጋሉ። የምግብና ውሃ እጦት፣ በጠመንጃ በማስገደድ መድፈር፣ ይህ ሁሉ በዚህ እስር ቤት ውስጥ የሚፈጸም ድርጊት ነው። እሺ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። እናንተም ደግሞ በዚህ በቪዲዮ ላይ አስተያየት ካላችሁ ኮሜንት ስራ አስቀምጡልኝ። የሚቀጥለው ጊዜ ደግሞ የተለያየ አስደናቂ የምለውን ቪዲዮ ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።